ሰላም ጤና ይስጥልኝ ተመልካቾቻችን እንደምን ከረማችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀመረ። የዛሬው ሳምንታዊ ሰፊው ምህዳር ዋነኛ ርዕሰ ጉዳይ ወይንም መሰናዶ በሰሞነኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉዳይ ጋር በተያያዘ ነው የሚሆነው። አሁን እንግዶችን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል። በስተቀኝ በኩል የምትመለከቷቸው አቶ ኃይለ ሚካኤል ታደሰ ይባላሉ። የቤተክርስቲያኒቷ መምህር እንዲሁም ደግሞ በሙያ ጠበቃ ናቸው። የኦሮሚያ ቤተክህነት አደራጅ ኮሚቴም ደግሞ ጻፊ ናቸው። በግራይ በኩል የምትመለከቷቸው ደግሞ አዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። ከዚህም ባለፈ ደግሞ ለቅዱስ ሲኖዶሱ ጥያቄ ካቀረቡ ምእመናን መካከል አንዱ ሳቸው ናቸው። እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት የዛሬው መሰናዶ ትኩረቱን የሚያደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ነው የሚሆነው። ምንድነው ዋነኛው ጉዳይ? የኦሮሚያ ቤተክህነት ጽሕፈት ቤትን ማቋቋም እንፈልጋለን የሚሉ ግለሰቦች እንዳሉ ይታወቃል። ከዚህ ጋር በተያያዘ እንግዲህ በርካታ ነገሮች ሲነገሩ እንደነበረው በማህበራዊ ሚዲያዎች በስፋት ያየናቸው ጉዳዮች ናቸው። እሱን ደግሞ ወደዚህ መድረክ አምጥተን ግንዛቤ ከማስጨበጥ አንጻር ምኑ ጋ ነው ስህተት የተፈጠረው፣ በምን አይነት መልኩ ደግሞ ችግሩ ይፈታል የሚለውን እንወያያለን በሚል እምነት ነው ዛሬ ውይይቱን ያሰናዳሁት። እንግዲህ እንደምትመለከቷቸው የዚህ የኦሮሚያ ቤተ ክህነት ጽሕፈት ቤትን ለማቋቋም የሚፈልጉ ግለሰቦች ናቸው እዚህ ውይይት ላይ የተገኙት። በአንጻሩ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንግዶችን ጋብዤ ነበረ፣ እንደሚመጡም ቃል ገብተውልኝ ነበረ። አሁን ውይይታችን ስንጀምር መጀመር ካቀድንበት ከአንድ ሰዓት በኋላ ነው ዘግይተን የጀመርነው። ምክንያቱም ጠብቁን እየመጣን ነው በሚል ምክንያት ስንጠብቃቸው ቆየን። እዚህ ስቱዲዮ ልንገባ ደቂቃዎች ሲቀሩ ግን ደውለን ስናረጋግጥ መምጣት እንደማይችሉ ነው የነገሩን። ከዚህም የተነሳ እንግዲህ የኦሮሚያ ቤተ ክህነት ጽሕፈት ቤትን ማቋቋም እንፈልጋለን ከሚሉ ግለሰቦች ጋር ብቻ ነው ውይይቱን የማደርገው። በሌላ ጊዜ በተመቻቸው ጊዜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ እንግዶች ቢመጡ ሰፊው ምህዳር ለነሱ ክፍት መሆኑን እግረ መንገድ ማሳወቅ እወዳለሁ። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። እንግዶች እንግዲህ ጥሪን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እስቲ ወደ መጀመሪያው የመወያያ ጥያቄ ልግባና እንደሚታወቀው ሰሞነኛው በዚህ ርዕሰ ጉዳይ ላይ በጣም አነጋጋሪ ሆኖ የተነገረ ነው የሚገኘው። የኦሮሚያ ቤተ ክህነት እንዲመሰረት የተፈለገበት ዋነኛ ምክንያቱ ምንድን ነው ከሚለው እስቲ እንጀምር። መምህር ኃይለ ሚካኤል በጣም አመሰግናለሁ። ዋነኛው ምክንያት ቅድስት ቤተ ክርስቲያን የሁሉም ስለሆነች ለሁሉም ተደራሽ የምትሆንበትን መዋቅር ማበጀት ነው። ከቤተ ክርስቲያን ባህሪያት፣ መሰረታዊ ባህሪያት አንዱ ቤተ ክርስቲያን ኩላዊት ናት፣ የሁሉም ናት። የሁሉም መሆኗን ደግሞ ናት ብለን ብቻ በመናገርና በመስበክ የምናረጋግጠው ሳይሆን በሁሉም ማህበረሰብ ውስጥ በተጨባጭ መኖሯን የሚያሳይ የአገልግሎት መዋቅር፣ በተለይ ይሄ አገልግሎት መዋቅር ደግሞ የሁሉንም ባህልና ቋንቋ፣ ማንነት፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አስተሳሰብ ባማከለ መልኩ አገልግሎት የሚሰጥ መዋቅር ያስፈልጋታል። አንዱ ይሄ ነው። ሌላኛው የቤተ ክርስቲያን ባህሪ፣ ቤተ ክርስቲያን ሐዋርያዊት ናት። አፖስቶሊክ ኔቸር ኦፍ ዘ ቸርች የምንለው ማለት ነው። ሐዋርያዊት ማለት ቤተ ክርስቲያን አንድ ቦታ ላይ ብቻ ተከትራ የምትቀመጥ ሳይሆን ወደ ህዝቡ የምትሄድ ናት። ህዝብ ወደ እሷ የሚመጣ ሳይሆን እሷ ናት ወደ ህዝቡ የምትሄደው። ወደ ህዝቡ ትሄዳለች ማለት ምን ማለት ነው? የህዝቡን ቋንቋ፣ የህዝቡን ባህል፣ የህዝቡን ማንነት ተደራሽ ባደረገ መልኩ ትደራጃለች ማለት ነው። አሁን ወደኛ ሀገር ስንመጣ አሁን ያለን ማህበረሰብ አደረጃጀቱ፣ በተለይ ኦሮሚያ ላይ ስንመጣ አሁን ያለን ማህበረሰብ አብዛኛው ከ75% በላይ ቁቤ ጀኔሬሽን ነው፣ ወጣት ነው። እድሜው ከ30 ዓመት በታች የሆነ ነው። ይሄ ትውልድ የተለየ አይነት መዋቅር፣ የተለየ አይነት አገልግሎት ያስፈልጓል። በተለይም ሙሐዘ ጥበባት ዲያቆን ዳንኤል ክብረት በገጻቸው ላይ በተጨባጭ እንዳሰፈሩት አሁን ያለው የቤተ ክርስቲያን አገልግሎት ከ21ኛው ክፍለ ዘመን ጋር የማይመጣጠን ነው። መዋቅሩም አደረጃጀቱም አገልግሎቱም ማለት ነው። አሁን አገልግሎቱ እንደ ዘመኑ ስለሆነ የቤተ ክርስቲያኒቱ ዶግማ ሳይቀየር፣ ቀኖና ሳይቀየር፣ ለአንድ ሲኖዶስ መገዛታችን ሳይቀየር፣ በአንድ ፓትርያርክ መመራታችን ሳይቀየር፣ ነገር ግን ቅድም እንዳልኩት ለማህበረሰቡ በሚመጥን መልኩ አገልግሎት ለመስጠት እንችል ዘንድ የዚህ የቤተ ክህነት ጽሕፈት ቤት መዋቅር አስፈላጊ ሆኖ ተገኝቷል። እስቲ እርሶ ጋር ልምጣና
እርሶ ከዚህኛው ህብረት ውስጥ ይመደባሉ ወይስ እስቲ ለእርሶ እንስማና እንጀምር? በጣም አመሰግናለሁ። በአንድ በኩል መምህር ነኝ፣ በዩኒቨርሲቲ በማስተማር ላይ ያለሁ መምህር ነኝ። በሌላ በኩል ደግሞ በቤተ ክርስቲያን በተለያየ አገልግሎት ስሳተፍ ነበረ። በተለይ ከ1980ዎቹ ጀምሮ በዩኒቨርሲቲ ውስጥ በነበረው መንፈሳዊ እንቅስቃሴ ሰንበት ትምህርት ቤት ውስጥ አልፌ ብላቴ የደርግ መንግስት ተማሪዎችን ባዘመተ ጊዜ ብላቴ ሄጄ ተመረቀ። ስልጠና ወስደን እዛው የማህበረ ቅዱሳንን ጥንስስ ከተነሰሱት ዩኒቨርሲቲ ተማሪዎች ኋላም ሰራተኞች መሐከል አንዱ ነኝ። ምናልባት እዚህ ቅድም ያነሳሁት ጥያቄ ላይ ካላማዎቹ ሊመሰረት የተፈለገበት ጋራ የሚገናኝ ነገር አለው? በጣም አለኝ። ቅድም ኃይለ ሚካኤል እንደተናገረው በኦሮሚያ ክልል ያለው ችግር፣ መሰረታዊ ችግር ሰዎች በራሳቸው ቋንቋ መማር ባለመቻላቸው የተነሳ በተለይ የቁበው ጄኔሬሽን እድሜያቸው ከ35 በታች የሆኑ ወጣቶች ከቤተክርስቲያን እየወጡ ያሉበት ሁኔታ አለ። ይሄንን በተከከል ከጊዜ ወደ ጊዜ ቤተክርስቲያንን ስናሳስብ ነበር ቅዳሴን በኦሮምኛ እንድናዘጋጅ ከጳጳሳት ጋር እንድናዘጋጅ ወደዛ እንድንሄድ ቅዱስ አቡነ ጳውሎስን አስፈቅደን ወደ ማዘጋጅ ስራ የገባንበትም ምክንያት ይሄ ነበር። ይሄ ከተዘጋጀ በኋላ ግን ታስቦ የነበረው ስራ እየተሰራ አይደለም። ታስቦ የነበረው ምንድነው? ቤተክርስቲያን ባለው ስትራክቸር፣ ባለው መዋቅር ያንን የቅዳሴ መጽሐፍ፣ የኦሮምኛ የቅዳሴ መጽሐፍ ለአብያተ ክርስቲያናት አዳርሳ ህዝቡ በራሱ ቋንቋ እግዚአብሔርን እንዲያመልክ ለማድረግ ነበር ታስቦ የነበረው። ያ ሳይፈጸም ቀረ። ይሄ ከተደረገ 4-5 ዓመት አልፎታል። ይሄ በሚከሰትበት ጊዜ ወንድሞች ካህናት አንድ ላይ ተሰብስበው ከዚህ በፊት ለቅዱስ ሲኖዶስ ያቀረቡት ጥያቄ ነበርና በ2009 ዓመተ ምህረት ማለት ነው። በዛ ባቀረቡት ማመልከቻ መሰረት እየተፈጸመ አልነበረም። በወጣቱ መሐከል፣ በምእመናን መሐከል የቅሬታ ስሜት እየተፈጠረ ሲመጣ ይሄንን ስንሰማ እኔ ለቤተክርስቲያን ቀና የሆኑ አባቶች ሌሎች ስማቸውን መጥቀስ አያስፈልግም 7 ሆነን አቡነ ማቲያስ ጋር ሄድን ማለት ነው። የጥቅምቱ ሲኖዶስ ስብሰባ ከመጀመሩ በፊት ሄደን አናገርናቸው ማለት ነው። የተደረገው የቀረበው ማመልከቻ ለምንድነው እስካሁን ቢያንስ ታይቶ ተገምግሞ ለህዝቡ በስርዓት ቤተክርስቲያን ሁሉም እናት እንደመሆኗ በስርዓት ለህዝቡ መተላለፍ አለበት፣ ውሳኔው መታወቅ አለበት ብለን እንደምንም ለሲኖዶስ ስብሰባ እንዲያቀርቡ ተደረገ። ፈቃደኛ ነበሩ። ከዛ ለሲኖዶስ ቀረበ። በዛ ሲኖዶስ ላይ ተገኝቼ እኔና እነዚህ ያልኩ 7 ሰዎች ያለውን ችግር በስፋት ለማሳየት ሞክረን ነበር። በዛ ስብሰባ ላይ የነበረው መንፈስ በጣም የሚያስደስት መንፈስ ነበር። ችግሩ ይሄ እንደሆነ አናቅም ነበር። እናመሰግናችኋለን፣ እናንተን ጠርተን ኮሚቴ እናቋቁምና ችግሩን እንፈታለን የሚል ተስፋ ሰጪ ሐሳብ ነበር የተሰጠን ማለት ነው። ከዛ በኋላ የተፈጠሩ ችግሮች ነበሩ። በማናቃቸው መንገዶች ነገሮች ወደ ኋላ እየተጓተቱ የሄዱበት ሁኔታ ነው ያለው ማለት ነው። እና በችግሩ ታምኖ የነበረበት ሁኔታ እንደነበረ ነው። ችግሩ መንስኤ
ኃይለ ሚካኤል ያነሳው ስለሆነ እሱን መድገም አልፈልግ። እሺ እጅግ በጣም አመሰግናለሁ። አሁን ከተጻፈ ነገር የሚያዩት እናንተም በተለያየ መንገድ ስትገልጹት እንደነበረው በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት ተዳክሟል የሚል አንድ ሐሳብን አንብቤ ያለሁኝ የካህናት ጥረት ተፈጥሯል። ሌላኛው በኦሮሚያ ቋንቋ የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ ባለመኖሩ የኦሮሚያ ቤተክህነት ጽህፈት ቤትን ማቋቋም አስፈላጊ ሆኖ ተገኝቷል የሚል ቄሲስ በላይ ከተናገሩት ላይ ያየሁት ነገር አለ። ተስማማላችሁ በዚህ ጉዳይ? በእርግጠኝነት እንስማማለን። ግን ይሄ ችግር ባይፈጠር ቤተክርስቲያን መዋቅሩን ማሰናዳት ነበረባት። ሰው እስኪበተን ድረስ፣ አገልጋይ እጥረት እስኪፈጠር ድረስ፣ ካህን እስኪጠፋና አብያተ ክርስቲያናት እስኪዘጉ ድረስ መጠበቅ አለበት። በነገራችን ላይ መጀመሪያ ቤተክርስቲያን እኮ አገልግሎቷን ስትጀምር የጀመረችበት መንገድ ለህዝቡ የሚያስፈልገውን መዋቅር እያሰናዳች ነው የሄደችው እንጂ ችግሩ እስኪፈጠር እጆቻችንን አጣጥፈን በመጠበቅ ከዛ ያ ችግር መንስኤ ሊሆነን አይገባም ነበር። አሁን ግን ኢሚዲየት ኮዙ ምንድነው? ይሄ ችግር ነው። ግን ይሄን ችግር የምንፈታበትን ፕሪንሲፕል ላይ ነገርኩ ቀድም። መርሆ አለን ወይ? ማለት መዋቅር እንደምናሰፋበት ሊደግፈን የሚችል መርሆ አለን ወይ ስንል፣ አንደኛ ቤተክርስቲያን ኩላዊት ስለሆነች ለሁሉም ተደራሽ ትሆን ዘንድ ከማህበረሰቡ ባህልና ማንነት ቋንቋ ጋር ሊዋሃድ የሚያስችል ያገልግሎት አካሄድና መዋቅር ያስፈልጋታል። ስለዚህ የኔ ነጥብ ምንድነው? እንደ ኢሚዲየት ፕሮብሌም እንስማማበታለን። ግን ይሄ ፕሮብሌም ከመድረሱ በፊትም ቢሆን ቤተክርስቲያን ለምሳሌ በሽግግሩ ዘመን በ1983 ማለት ነው፣ ክልሎች ራሳቸውን በራሳቸው ማስተዳደር ሲጀምሩ ምን አይነት ማህበረሰብ እንደሚፈጠር ፕሬዲክት ማድረግ ነበረባት፣ መተንበይ ነበረባት። መንጋው እስኪበተን ድረስ ጠብቃ ሳይሆን እንደዚህ አይነት ቋንቋ ተናጋሪ፣ እንደዚህ አይነት ባህል ያለው፣ እንደዚህ አይነት ፍላጎት ያለው ማህበረሰብ ሊፈጠር ይችላል። ስለዚህ ለዚህ የሚበጀው አካሄድ ምንድን ነው? ካህናትን ዲያቆናትን ከማሰልጠን ባሻገር ምን አይነት መዋቅር ልስራ ብላ ቤተክርስቲያኒቱ ማሰብ ነበረባት። ሲጠየቅም ነበር። ምናልባት ዶክተር እዚህ ላይ ታሪካዊ ዳራውን ሁሉ ሊያነሱልህ ይችላሉ ብዬ አስባለሁ። እና ስማማለሁ እንደ ኢሚዲየት ፕሮብሌም ለማለት ፈልጌ ነው። አመሰግናለሁ። ለምድረኝን ጥያቄ ጠየቅኩት። አሁን የቤተክርስቲያን አገልግሎት ተዳክመዋል፣ የካህናት እጥረቶች አሉ፣ በኦሮምኛ ቋንቋ የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ አይገኝም፣ ሼር እናደርገዋለን ብላችሁኛል ይሄኛውን ነገር። ይሄም ባይኖር ደግሞ ቤተክርስቲያን አስባ ከዚህ በፊት ነገሩን መፈጸም ይገባት ነበር የሚል ነገር አለ። አሁን እነዚህ ችግሮች መፈጠራቸው ኦልሬዲ አሁን የጋህድ ወጥቷል ሁሉም ነገር ማለት ነው። እናንተ እንደምታስቡም ከዚህም የከፋው ነገር መጀመሪያ ቀድማ መዘጋጀት ነበረባት የሚል ሐሳብ ነው። ይሄ ነገር ግን አደባባይ ላይ ከመሰጣቱ በፊት ቤተክርስቲያኒቷ በራሷ አሰራር በመነጋገር መፍታት አይቻልም ነበር ወይ? አሁን ቀደም እዚህ ጋር እሳቸው ያነሱት አንድ ነጥብ አለ። የዛሬ 4-5 ዓመት አካባቢ ሄደን ጉዳያችንን ሲኖዶሱ ላይ አስረድተን በጣም በደስታ የሚገርም ጉባኤ ነበረ፣ ወደነዋል፣ ተስፋ ሰጪም ነበረ የሚል ነገር አለ። ከዛ በኋላ እንግዲህ መልሶ ከስሞ ሊሆን ይችላል። ግን በዛ በውስጥ መስመር መንቀሳቀስ አይቻልም ነበር የቤተክርስቲያንን ገመና ፊት ለፊት ከማውጣት? እውነት ለመናገር ይሄ ገመና አይደለም የምለው ምንድን ነው፣ የክርስቲያኖች መቀነስ ገመና አይደለም። በግልጽ በስታቲስቲክስ ዳታ የምናውቀው ኦሮሚያ ላይ ለምሳሌ በ1994 ዓ ም በተደረገው ቆጠራ እንደ ፈረንጆቹ ማለት ነው የክርስቲያኖች ቁጥር 41.3 ነበረ። በ2007 ወደ 30.5 ወርዷል። በ10.8 ቀንሷል። ኦልሞስት 11%። ይሄ ገመና አይደለም፣ ስታቲስቲክስ ዳታው በግልጽ ይናገራል። በተቃራኒው ግን አማራና ትግራይ ክልል ላይ የክርስቲያኖች ቁጥር በነበሩበት ጸንቷል፣ ቁጥሩ አልወረደም። ስለዚህ ኦሮሚያ ላይ የተለየ የአገልግሎት ክፍተት እንዳለ፣ ችግር እንዳለ ዳታው በተጨባጭ ያሳያል። አንድ ሁለተኛ፣ ይህንን ችግር ለሚዲያ ለማቅረብ ወይም ደግሞ ጋዜጣዊ መግለጫ ለመስጠት የምትገደድበት ምክንያት አስፈላጊውን ሂደቶች በበቂ መልኩ አሟጠ ከጨረስክ ነው የሚለው ክርክር ተገቢነት ያለው ክርክር ነው። ሄደንበታለሁ እያልን ያለ ነው። ከ1983 ዓ.ም ጀምሮ ዶክተር በኋላ ላይ ሊያብራሩልህ ይችላሉ፣ የተለየ መዋቅርና የተለየ አገልግሎት አካሄድ ለቤተ ክርስቲያን እንደሚያስፈልጋት የተለያዩ አካላት ጥያቄ እያቀረቡ ነበረ። በመግለጫችን ላይም ደግሞ በግልጽ ባሰፈርነው መሰረት ቅዱስነታቸው ማለት አሁን እሳቸው የእውነት ቦታ ነው ያሉት ይባላል። በባህል ደረጃ ስላረፉ ሰዎች ስታወራ እኛ የሐሰት ቦታ ነው ያለ ነው። ብፁዕ አቡነ ጳውሎስ በሕይወት ዘመናቸው በነበሩበት ጊዜ ጥያቄው ቀርቧል።
ጥያቄው ቀርቦ ለሲኖዶሱ እንዲቀርብና እንዲታይ ተመርቶ ምንም አይነት ምላሽ አልተሰጠም። ያ ዘመን ምናልባት ምን ዩኒቨርሲቲ ነበርኩበት ዘመን ሊሆን ይችላል ብዬ አስባለሁ። ስለዚህ ጥያቄው ምናልባትም እኔ ልክ ተወልጄ ዳዴ መሄድ ከጀመርኩበት ጊዜ ወይም ሽር ትንሽ የመንቀሳቀስ ወፌቆመች ከምልበት ጊዜ ጀምሮ የቀረበ መሆኑን አሁን ከማወራው ነገሮች መረዳት ይቻላል። በአቡነ ጳውሎስ ዘመን ብቻ ሳይሆን ደግሞ በአቡነ ማቲያስ ዘመንም ጥያቄው ኦፊሻሊ በተለያዩ ጊዜያት ቀርቦ ምላሽ አልተሰጠም። ምን ላይ አደረሳችሁ ብለን በምንጠይቅበትም ሰዓት ምላሽ አልተሰጠም። ይሄ ብቻ አይደለም፣ አስፈላጊውን ተጨማሪ ጥናትን አጥንተን በዶክተር ብርሃኑ በኩል ያ ጥናት ለሚመለከታቸው አባቶች ጭምር ቀርቦ ምላሽ አልተሰጠም። ስለዚህ ምን ማድረግ አለብን? እውነታውን በአደባባይ ማውጣቱ የሚመለከተው ምእመን ሁሉም የቤተክርስቲያን አካላት ችግሩን ተረድተው የመፍቴ አካላት እንዲሆኑ ለማድረግ ያለመ ነው እንጂ ይሄ ገመና አይደለም። ምንድነው የምንሸፋፍነው? በተጨባጭ እኮ ብዙ ሰው ከቤተ እምነቱ ወጥቶ የሌላ እምነት ተከታይ መሆኑ የአደባባይ እውነታ ሆነ ሳለ ይሄ ገመናን ማውጣት አይደለም። ይሄን ልንደብቅም አንፈልግም። እሺ፣ አመሰግናለሁ። ምናልባት እርሶ ጋር ለምጣና ይሄኑ ጥያቄ እንዲዳብር ላንሳው። ምንድነው ገመና ነው የሚል ያነሳውት ነገር፣ አሁን ለምሳሌ ከመብት አንጻር መብት ነው ባፋኖ ሮሞ በቃ አገልግሎቶች መደረግ አለባቸው፣ አምልኮች መደረግ አለባቸው፣ አትሊስት እኛ ባለንበት ክልል ብሎ መጠየቅ ምንም ችግር የለበትም ከመብት አንጻር ማለት ነው። ግን ቤተ ክርስቲያን አሁን ለምሳሌ የተለያዩ ቤተ እምነቶች ይኖራሉ አይደል? ሀገራችን ላይ የፕሮቴስታንቱ አለ፣ ሙስሊሙ አለ፣ ኦርቶዶክስ የየራሳቸው የሆነ ባህል፣ ግጭትን የሚፈቱበት መንገድ የየራሳቸው የሆነ መንገድ ይኖራል እና ኦርቶዶክስ ኢትዮጵያ ኦርቶዶክስ ቤተ ክርስቲያንም በእርግጠኝነት እንደ እድሜ ቆይቷ አንድ አይነት ነገር ይኖራታል። ምናልባት ሂዶ እንኳን ቢቸግር አሁን ላይ ሽምግልና እንኳን አለ። ብዙ መንገዶች አሉ ከቤተክርስቲያን ጋር መነጋገር የሚቻልባቸው። እርስዎ ደግሞ ቅድም እንዳነሱልኝ እጅግ በጣም ደስ ከጠበቁት በላይ የሆነ ጉባኤ ስብሰባ አግኝቶ እንደነበረ ቅድም ነግረውናል እና በዚህኛው መንገድ ያልሄደበት እንዲሁ አደባባይ ላይ መውጣቱ ችግሩ አለመኖሩን ሳይሆን ገሃድ የወጣው ይሄ ኦልሬዲ ይታወቃል። ከኦርቶዶክስ ቤተክርስቲያን ሰው እየፈለሰ ወደ ሌላ ቦታ እየሄደ ነው። የካህናት እጥረት እንዳለ በዛኛውም ወገን ያሉ ሰዎች ይስማማሉ። አሁን መንገዷ ላይ ሲደመር ደግሞ ለምሳሌ በ30 ቀን ውስጥ መፍትሄ ካልሰጣችሁን የራሳችንን እርምጃ እንወስዳለን የሚል ነገር አለ። ከሱ ጋር በተገናኘ እስቲ መልስ ይስጡኝ። ከኋላ ባነሳው መልካም ይመስለኛል። ይህ ችግር ሊመጣ እንደነበረ ቀድሞ ይታወቃል። በ1986 ዓ.ም በዛን ጊዜ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰበካ ጉባኤ መምሪያ ኃላፊ የነበሩት ሊቀ ጉባኤ አበራ ለጉባኤው ተናግረዋል። ለጉባኤው የተናገሩት ምንድን ነው? ምክንያቱም በዛ በሽግግሩ ወቅት ክልሎች ተመስርተው ነበረ፣ ተፈጥረው ነበረ። በኦሮሚያ ክልል በኦሮምኛ እንደሚነገር ትምህርት እንደሚሰጥ የቢሮክራሲው ስራ በዛ እንደሚካሄድ ተነግሮ ስለነበረ ስጋታቸውን ነግረዋል። ቤተ ክርስቲያን በጊዜ እርምጃ ካልወሰደች በስተቀር ብዙ ልጆችን ልታጣ እንደምትችል። በአንድ በኩል የነበረው ስጋት ምንድን ነው? ኦነግ ኦሮሚያን ይገነጥላል እየተባለ ይነፈስ ስለነበረ ያሉት ምንድን ነው? ለእኔ ነው ያሉት፣ ለዛ ጠቅላላ ጉባኤ፣ ለእኔ ኦሮሚያ የሚገነጠል እንኳን ቢሆን ኦርቶዶክስ ሆኖ ቢገነጠል ይሻለኛል። ቤተ ክርስቲያን ምእመናንን ማጣት የለባትም። ስለዚህ በአስቸኳይ መሰረታዊ እርምጃ መውሰድ አለብን፣ ይህንን ችግር ከወዲሁ ለመፍታት ማለት ነው። 27 ዓመት አለፈ ማለት ነው። ያ ከተነገረ በኋላ 27 ዓመታት አለፉ። ቁቤ ጄኔሬሽን ተፈጠረ። የቁቤ ጄኔሬሽን የቤተ ክርስቲያንን ትምህርት የሚያስተምሩ አባቶችን በየቤተ ክርስቲያኑ የማያገኝበት ሁኔታ ተፈጠረ። ያ ትውልድ ዛሬ ቤተ ክርስቲያን ለቤተ ክርስቲያን ባይተዋር ሆነ ማለት ነው። የቅዱሳን ሐዋርያት ይህንን ቤተ ክርስቲያን በተለይ ቋንቋን መሰረት አድርጋ ሰው በቋንቋ እየተግባባ መማማር እንዳለበት፣ ካልተስማማን አንዳችን ለአንዳችን እንግዳ እንሆናለን ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። በማቴዎስ ወንጌል ቃሌን አስተምሩ አጥምቁ ብሎ ተናግሯል። ይሄ የቤተ ክርስቲያን ስራ ነው።
ሊቀ ጉባኤ አበራ ያሉት ይሄንን መሰረት አርገን በጊዜ ካልተንቀሳቀስን እዳም አለብን ነው። ክርስቶስ ይጠይቃል፣ እግዚአብሔር ይጠይቃል። ያ ሳይደረግ ቆየ። አሁን እኛ ይሄንን ማሳሰቢያ ለቤተ ክህነት ለቤተ ክርስቲያን በምንሰጥበት ጊዜ የራሳችንንም እዳ ኃላፊነትም ከመወጣት አንጻር ቅድም እንዳልኩ በጥቅምቱ 2011 ዓመተ ምህረት ሲኖዶስ ላይ ይሄንን ጉዳይ አሁን ያልኩትን ከዚህ በፊት ተነስተው የነበረውን እነዚህ ትልልቅ ቤተክርስቲያን መታከብራቸው አባቶች ያቀረቡትን ችላ በመባሉ የደረሰውን አደጋ ለማሳየት ምቻለውን ሁሉ አድርገናል። ችግሩ የት ጋ ነው ያለው የሚባል ከሆነ ችግሩ እዛው ቤተክርስቲያን ውስጥ በተለያዩ ምክንያቶች አቱም አንድ ሰው ወደ ሌላ ሀገረ ስብከት ወይም ሌላ ቋንቋውን የማያውቁት ሰዎች ለመስበክ መጀመሪያ ቋንቋውን መማር አለበት። ፍቅር ከዛ ነው የሚጀምረው። ለዛ ህብረተሰብ ነፍስ የምትሳሳ ከሆነ ያ ህብረተሰብ እንደ መጽሐፍ ቅዱስ አስተምሮት በክርስቶስ የማያምን ከሆነ ወደ ገሃነም የሚጋዝ ከሆነ ሊያሳሳህ ይገባል። ሚያሳሳህ ከሆነ ደግሞ ቋንቋውን ትማርና እንደምታድናል ማለት ነው። ከክርስቶስ የወሰድነው ፍቅር ነው። ያ የፍቅር መንፈስ እየቀዘቀዘ መሆኑን እየተረዳን ስለመጣን አይ ቲንክ ብዙ ጥረቶች ተደርገዋል። ከዛ የሲኖዶስ ስብሰባ በኋላ በወቅቱ የቤተክህነት ስራ አስጋጅ ከነበሩት ጋራ 3-4 ጊዜ ተነጋግረናል። ችግር አለበት የቀረበው ፕሮፖዛል ችግር አለበት የተባለውንም ፕሮፖዛል እነሱ በሚፈልጉት መርታረም ይችላል። ይሄ መሰረታዊ ችግር አይደለም፣ ግን መዋቅር ያስፈልጋል። መሰረታዊ ችግሮቹን መፍታት የሚያስችል መዋቅር ያስፈልጋል። ይሄ ታርሞ የቀረበ በወቅቱ ለነበሩ ስራ አስጋጅ ታርሞ የቀረበ ፕሮፖዛል ነው። በዚህ ፕሮፖዛል ላይ ቀደም ኃይለ ሚካኤል ተናግሯል። አይ ቲንክ ብዙ ሰዎች ግንዛቤ እየወሰዱ ያለ ይመስለኛል። የሐሳብ የእምነት መገጣጠም እግዚአብሔር መንፈስ ቅዱስም አመልክቶን ሊሆን ይችላል ብዬ እገምታለሁ። አትሊስት ብፁዓን አባቶች የሚሰባሰቡበት ተሰባስበው ሐሳብ አስተዋጽኦ የሚያደርጉበት ከምእመናን ስለ ቤተክርስቲያን ቀናኢነት ያላቸው ሰዎች የሚሳተፉበት እቅድ አውጥቶ ችግሩን የሚፈቱበት አሰራር መዘርጋት ያስፈልጋል ተብሎ ነው ፕሮፖዛል የቀረበው። የግንቦቱ ሲኖዶስ ከመቀመጡ በፊት ነበረ። ለሚያዚያ መጨረሻ ላይ ነበረ በወቅቱ አሁን አቡነ ዲዮስቆሮስ ይባሉ አሉ ያኔ የጠቅላይ ቤተክህነት ስራ አስጋጅ ነበሩት። እና ከኛ በኩል የሚቻለውን ሁሉ ጥረት አድርገናል። መፈታትም ይችላል ብለን እናስባለን። መዋቅር ስላደረክ ቤተክርስቲያኗን ሚንዳት ነገር አለ የሚል እምነት የለንም። አንዳንድ የሚነሱ ጥያቄዎች አሉ። የኦሮሚያ ቤተክህነት ከተባለ እንትን አዲስ ሲኖዶስ ይቋቋም ይያላችሁ ማይገናኝ ነገር ነው። ለኔ በኔ እምነት በየትኛውም በቤተክርስቲያን ታሪክ በአንድ ሀገር ውስጥ ሁለት ሲኖዶስ የለም። ኦሮሚያ የኢትዮጵያ አካል ናት፣ አንድ ክፍለ ሀገር በለው ዋተቨር፣ በዚህ ዘመን ክልልን በለው፣ ባለፈው ስርዓት ጠቅላይ ግዛትን በለው፣ በደርግ ጊዜ ክፍለ ሀገርን በለው፣ በዚህ መልኩ ነው የምናየው። ስሙም አሁንም ወሳኝ አይመስለኝም። ቤተክህነትም ማለት ነው። ግን ይሄንን ችግር ሊፈታ የሚችል መዋቅር ያስፈልጋል ነው። ከዛ አንጻር ነው የቤተክህነት የሚለውን ሐሳብ ስለ ብዙ ጊዜ ብዙዎች ዘንድ አወዛጋቢ ስለነበረ አርመን ባቀረብነው ፕሮፖዛል ምንድነው ያለው? በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አህጉረ ስብከት ማስተባበሪያ ጽፈት ቤት